የአዲስ አበባ ከተማ አስተዳደር ጤና ቢሮ በከተማዋ በሚገኙ ሆስፒታሎች ላይ የማስፋፊያ ግንባታዎችን አከናውኗል። የማስፋፊያ ግንባታ ከተከናወነባቸው ሆስፒታሎች ውስጥ አንዱ አሁን የምንገኝበት የጥሩነሽ ቤጂንግ ሆስፒታል አንዱ ነው። በዚህ ሆስፒታል ባለ 4 ወለል ህንፃ ግንባታ ተከናውኗል። ከ30 ሚሊዮን ብር በላይም ወጪ ተደርጎበታል። ይህ ህንፃ በአሁን ሰዓት አገልግሎት ለህብረተሰቡ እየሰጠ ነው የሚገኘው። የዚህ ህንፃ መገንባት በማስፋፊያው ግንባታው ምን ጠቀሜታ አግኝቷል ስንል ጠይቀናል። ፋርማሲያችን እንደ ማስፋፊያው የተጠቀምንበት የቅመማ ክፍል እንደ አዲስ አደራጅተን ከፍተናል። የቅመማ ክፍል እንደ አዲስ ማደራጀታችን የማህበረሰቡን የመጀመሪያውን ትልቁን ጥያቄ እንዲመልስ አድርጎታል። ይህ ህንፃ በመስራቱ ሆስፒታሉ ቀደም ሲል በቻይናዎች እርዳታ የተሰራ ሆስፒታል ስለነበርና ጠባብ ስለነበር እነዚህን የመጡትን የማህበረሰብ አካሎች አገልግሎት ለመስጠት በጣም ተቸግረን ነበር። ይህ አዲስ ማስፋፊያ ከተሰራልን በኋላ ብዙ ማስፋፊያ ስራዎችን በመስራት ለማህበረሰቡ የህክምና አገልግሎት የጤና አገልግሎቱን ለማዳረስ ጥረት ተደርጓል። በፊት እዛ በነበርንበት ጊዜ የቦታ ጥበት ነበረብን። በምግብ እጥረት የሚታከሙ ህጻናት ያኔ አንድ ክፍል ብቻ ነበረ የነበረን። አሁን ግን በኬዙ እየከፋፈል እያከምናቸው ነው። ሰፊ ቦታ አገኘን። ከዛኛው ለውጥ አለው ማለት ነው። ሌላው የማስፋፊያ ግንባታ ከተካሄደባቸው ሆስፒታሎች ውስጥ የዘውዲቱ መታሰቢያ ሆስፒታል ነው። በዚህ በዘውዲቱ ሆስፒታል ቀደም ሲል ይሰጥ የነበረ የተኝቶ እንዲሁም ተመላላሽ ሕክምናን ጨምሮ ከኮቪድ ጋርም ተያይዞ ይሰጥ የነበረውን አገልግሎት በዚህ የማስፋፊያው ግንባታ ተጠቃሚ እንዲሆኑና የተሻለ አገልግሎት እንዲሰጡ አስችሏቸዋል። አሁን የምገኝበት ደግሞ ቀደም ሲል ምንም አገልግሎት ይሰጥ ያልነበረ ህንፃ ነው። በአሁኑ ሰዓት ሙሉ ለሙሉ የአይን ሕክምና በሰፊው እንዲሰጥ አስችሎታል። ይሄ የአይን ክፍል ነው። ከዚህ በፊት ዘውዲቱ ሆስፒታል ውስጥ የአይን ክፍል አልነበረም እና በዚህ አመት አንድ አመት አካባቢ ሆነን ከተከፈተ ሙሉ ህንፃው ለአይን ህክምና ብቻ ነው ያዋለው እና የተመላላሽ የአይን ህክምና አለ፣ የቀዶ ጥገና፣ ከፍተኛም መለስተኛም ቀዶ ጥገና አለ፣ አስተኝቶ ማከም ህክምና አለ፣ የተለያዩ ምርመራዎች አሉ። ከዚህ ተጨማሪ እዚሁ ህንፃ ውስጥ ደግሞ የአይን ፋርማሲም ለብቻው አለ። በዚህ መልኩ በሆስፒታሉ ስር ያሉ ጤና ጣቢያዎች የሚላኩ ታካሚዎችን እያከምን እንገኛለን። አሁን ለታካሚው ሰርቪሱን ተደራሽነት ከማድረግ አንጻር እንደምናውቀው ዘውዲቱ ሆስፒታል መሀል ላይ የሚገኝ ሆስፒታል ነው። ስለዚህ ታካሚዎች ከሁሉም አቅጣጫ መጥተው ህክምናውን የሚያገኙበት ቤት ነው እና ከዛ አንጻር ብዙ ጠቀሜታዎች አሉት ማለት ነው። ማስፋፊያው ከተደረገባቸው የጥሩነሽ ቤጂንግና ዘውዲቱ ሆስፒታል ባደረግነው ምልከታም በሆስፒታሎቹ ቀደም ሲል ይሰጡ ያልነበሩ አገልግሎቶችን መስጠት ከማስቻሉም በላይ የተሻለ የህክምና አገልግሎት ለመስጠት ምቹ ሁኔታን መፍጠሩንም ነው ሰራተኞቹ የሚገልጹት። ብዙ ማስፋፊያዎችን ተከፍተዋል። ለምሳሌ በተመላላሽ ህክምና ላይ የተዘጉት የአይን ክፍል፣ የጥርስ ክፍል እንዲሁም የቆዳ ህክምና የመሳሰሉት ብዙ ክፍሎች በሰፊው እንዲሰራ የተደረገበት ሁኔታ ነው ያለውና አሁን ማህበረሰቡም አገልግሎቱን በሰፊው እየተዳረሰና እያገኘን ያለው ማስፋፊያዎቹ ለታካሚዎቹ በቅርበት ህክምና እንዲያገኙ ይረዳቸዋል። የአይን ህክምና በተለያዩ ቦታዎች የነበረውን ሎድ በጣም ይቀንሳል። በዚህ ክፍለ ከተማ ያሉትን የአይን ታካሚዎችም ህክምና አገልግሎት እየሰጠን ያለው በጤናው ዘርፍ ያለውን ተደራሽነት ይበልጥ በማሳደግ አገልግሎቱን ቀልጣፋ ለማድረግም መሰል ማስፋፊያዎች ተጠናክረው ሊቀጥሉ ይገባል ሲሉ ያነጋገርናቸው የህክምና ባለሙያዎች አስተያየታቸውን ሰጥተዋል።